አደረኩት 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 ተሳካ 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 የዘመናት ልፋት ተሳካ አደረኩት ራሱ ነው ራሱ ነው ራሱ ነው ራሱ ነው ያዝ እንግዲህ ወደኋላ እዚህ ሰላም ሰላም ክብሯትና ክብሯን ተመልካቾቻችን ይህ ዘውትር በየሳምንቱ ተዘጋጅቶ ወደናንተ የሚቀርብላችሁ ፈጠራና ፈጣሪው የተሰኘው ፕሮግራሜ ነው። እንደምታዩኝ ዛሬ ስቱዲዮ ውስጥ አይደለም ያለሁት በእንግዳዬ መኖሪያ ቤት ውስጥ ነው የምገኘው። ሶስተኛ መኖሪያ ቤቴ ነው። ሶስተኛ መኖሪያ ቤታቸው ነው። እንግዲህ ዛሬ በአይነቱ ለየት ያለ የፈጠራ ስራ በሶሻል ሚዲያ እንግዲህ ሁላችሁ ሲዟጎር ተመልክታችኋል። ይሄንን ስራ አስመልክቼ እንግዳ አድርጌያቸዋለሁ። ከሳቸው ጋር ወደማረገው ቆይታ በቀጥታ የማልፍ ነው መሆነው። ዶክተር በቅድሚያ ስለ አዲስ ፈጠራው ኢንተርቪው ሊያደርጉ ፍቃደኛ ስለሆኑ በኔና በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። እና እኔም አክብራችሁኝ ቤቴ ስለመጣችሁ ከልብ አመሰግናለሁ። መልካም እንግዲህ ሰሞኑ በሶሻል ሚዲያ በጣም መነጋገሪያ የሆነ የፈጠራ ስራ ነው ያበረከቱት። በጣም በጣም የሚገርም ነው። ይሄንን ፈጠራ ከዚህ ቀደም ከተፈጠሩት ፈጠራዎች ለየት የሚያደርገው እስቲ ምንድነው? ከዚህን ጀምር ዶክተር። መልካም ይገርማል። እዚህ ስራ ላይ ረጅሙን እድሜን የጨረስኩት ከልጅነት የጀመረው ወገቤ ጎብጦ ነው ይሄን አፕሊኬሽን ዴቨሎፕ ለማድረግ ስሰራ ይኖርኩት። ለየት የሚያደርገው ምንድነው? የአንድ ሰውን ድምጽ በመስማት ሴንስ በማድረግ ሰውየው የተናገረው ነገር እውነት ይሁን ቅጥፈት የሚለይበት ነው። በዚህም በሀገር አቀፍ ደረጃ ያሉ ውሸታሞችን የመቀነስ ዓላማ ይዞ የተቋቋመ አፕሊኬሽን ነው። ሚገርም በጣም ሚገርም ነው። እንግዲህ ተመልካቾች እየሰማችሁት እንዳለው ከዚህ አፕሊኬሽን በኋላ ውሸት ገደል ገባ ማለት ነው። ታዲያ ዶክተር መቼም ተመልካቾችም ሆነ እኔ በጣም ይህንን አፕሊኬሽን እንዴት ነው የሚሰራው የሚለውን ማየት እንፈልጋለን እና እንዴት ነው መሞከር እንችላለን? እንዴታ በደንብ ለመሞከርም አይደል የተሰራው? እንደነገርኩ ድምጽ ነው ሴንስ የሚያደርገው። አሁን የፈለግከውን ጥያቄ ጠይቀኝ እኔ መልስልሃለሁ። አረንጓዴ ከበራ እውነት ነው፣ ቀይ ከሆነ ደግሞ ውሸት ነው። በእርግጥ ድንገተኛ ጥያቄ ነው የጠየቁኝ፣ የተዘጋጀሁበት የለም። እንዲሁ ዝም ብዬ የመጣልኝ ልጠይቆት ይቻላል? እሺ እድሜው ስንት ነው? እንዲሁ አይታ ትገምትም እንዴ? 35 ወያ። በእርግጥ እኔ ውሸትን ለመቃወም በሰራሁት አፕሊኬሽን እንደማልዋሽ ግልጽ ነው፣ ግን ለማየት ያክል አስተካክለው ይነግሩና 55 የሚገርም ነው። ተመልካቾች እንግዲህ ያያችሁት እንዳለው ይሄ በአይነቱ ለየት ያለ ፈጠራ ነው። እንደው እግረ መንገድ አያይዤ ከመጣሁ አይቀር ብጠይቅዎ ጥሩ ነው ብዬ የማስበው ምንድን ነው፣ እርስዎ መቼም አንዳንድ ሰዎች ሲያወሩ እንደሰማሁት በጭምጭምታ ነው እርስዎ እንዲያጠሩልኝ ፈልጌ ነው። ዶክተር በአንድ ወር ውስጥ 4 ሴክሬተሪ ቀይረዋል ይባላል። ይህ ምን ያህል እውነት ነው? ውሸት ውሸት ነው ይሄ። ዶክተር ማለት ያው እንትን ነው ለስራው ብቁ ካልሆኑ መቀየር ግድ ነው። ዶክተር ማሽኑ ግን የሚያሳየው ሌላ ነው። እየዋሹ ነው እንዴ? እኔ ዶክተር ነኝ የምዋሹ? ምን ደግሞ ሶስተኛ እራሱ የፈጠሩት የፈበረኩት ማሽን የሚያሳየው እየዋሹ እንደሆነ ነው። እንዴት ነው ይህ ነገር? ከየትኛው ጣቢያ ነው መጣው ያልከኝ? ፈጠራና ፈጣሪው የሚል ፕሮግራም አዘጋጅ ነኝ። አቶ በቃሉ እባላለሁ። አቶ በቃሉ አምድ አባት ይትፋ ሄዱታ ከራሱ ጣት ሄዱታ ምን ይላል ውጣ አልኩ። በራሴው ቆንጨር ያርተኛል እንደሆን አለቻ ለማችን የኮምፕሊኬሽን ነው ጊዜያችን ለየት እንዴ ቤተሰቦች ይላል በሰላም ነው? አሁንማ ሰላም። ውሸት ይሁን እውነት መለያው ታወቀ። አንቺ አቤት አባዬ። ትናንት 11 ሰዓት ላይ የት ነበርሽ? ከጓደኞቼ ጋር ነበርኩ። በአንድ ግን አልተውሽም። ምን ስትሰሪ? እያጠናን ነበር። ባትዋሽኝ ይሻለሻል። አንቺ ልጅ አንተ ሰውዬ ልጄን አታስጨንቅ። እያየሽ የፈጠራ ስራ ነው። እውነቱን ተናገሪ። ምን ስትሰሪ ነበር? እየተጫወትን ነበር። ዋሾ
እውነቱን ብትናገር ይሻልሻል። ምን ስሰሪ ነበር? ፊልም እያየን ነበር። አይው አይውልሻ እውነቱ አቼ በጥናት ሰበብ ፊልም እንዴት ነው ደዚህ ሆንሽ አንቺ? ከየት ነው ያመጣው? ገና ከመሬት ሳትወጪ ውሸት ተረጅግበ ተረጅ እሺ አባዬ አንተ ልጅ ላይ እንደዚህ አትወልድ። ምን ነው የመጣው? ውሃ ጠጥተሽ ነው የወለድሽ? አይ ወኔ ባንቺ እድሜ ወላጆችን ዋሽቼም አላቅም ነበር። የአባቷ ቢጤ ነች ልጅቷ። ከበቡሽ የአባቷ ቢጤ ስትይ እኮ ጮኸ። እንዴት ነው ነገሩ? ምንድን ነው? ልጅ አይደለችም እንዴ? ማለት ምን ማለት ነው? እንዴ ምን ማለት ነው? ምን አውቃለሁ? በጣም ያሳፍራል። በጣም ያሳዝናል። ከበቡሽ እኔ እኮ ከአንቺ ውጭ ማንንም አላውቅም ነበር። አንተ ቅሌታ፣ አንተ ቅሌታ፣ ፊልድ ለፊልድ እያልክ ለካ ሄደክ እኔም ባዶ ቤት ፍራሽ አሳጠቅፈክ እያስተኛል። መኝታ ቤት ውስጥ ከፍራሽ ውጭ የሚጣቀፋለ መዳሪያ ረክሹ መዳሪያ። አንተስ ብትሆን በእኔ ላይ ሲደርበክ አይደል? እኔ እኮ እኔ ዶክተር ከየት ነው ያመጣው? ሲጀመር ምን አውቃለሁ? ሰው በገዛ እጁ ጦስ ውስጥ ይገባል እንዴ? ፍቅራችን ይሻል ከበቡሽ፣ ሰላም ነው የሚያምር። እኔ ከአንተ ውጭ ማንንም አልወድም ታውቃለህ።